ይህ የዓለማችን ርካሽ ትልቁ መኪና ነው። BYD E2 ሳይዙም እንደ ትናንሾቹ ሳይሆን SUV ነው። እልባት SUV ማለት ለቤተሰብ የሚሆን ገዘፍ ያለ ከ5 ሰው እስከ 7 ሰው መጫን የሚችል መኪና ማለት እንደሆነ ልብ በሉ። ይህንን መኪና በዓለም ደረጃ ዝቅተኛ ገቢ ያላቸው ትላልቅ መኪና የሚወዱ ሰዎች የመጀመሪያ ምርጫቸው ነው። ምክንያቱም ዋጋው በጣም ርካሽና ብዙዎች ሊገዙት የሚችሉት አይነት መኪና ስለሆነ። ነገር ግን ይህ ዋጋው በአንዳንድ ግለሰቦች ርካሽ ነው ተብሎ ቢታሰብም ለእንደኛ ሀገር ሰዎች ግን ዋጋው የሚቀመስ አይደለም። 3 ሚሊዮን 200 ሺህ ብር። ዋጋውን ስትሰሙ እናንተም ወቸው ጉድ እንዳላችሁ አልጠራጠርም። ነገር ግን ይህንን የሰዎችን አቅም ማነስ ያየችው ቻይና አዲስ መፍትሄ ፍለጋ መንቀሳቀስ ጀመረች። ውጥኗም ሰምሮ ትልቅ SUV መኪናን በትንሽ ዋጋ ለማቅረብ ችላለች። ይህም በትንሽ ዋጋ ወይም በርካሽ ዋጋ የቀረበው ትልቁ መኪና ጄሊ ጂኦሜትሪ E ይሰኛል። ተመልከቷቸው። ሁለቱን በምን መለየት ይቻላል? አስቡት። አንዱ 3 ሚሊዮን 200 ሺህ ነው፣ አንዱ ደግሞ በሚሊዮን ደረጃ ቅናሽ አለው። ልብ በሉ፣ በሚሊዮን ደረጃ የዋጋ ልዩነት አላቸው። ቦዲ ታይፓቸው ግን ተመሳሳይ ነው። ልብ በሉ፣ ሁሉ ነገራቸው ተመሳሳይ፣ ዋጋቸው ግን በሚሊዮን ደረጃ ልዩነት አለው። በጣም የሚደንቀው ነገር ግን ዋጋው ከBYD E2 ከማነሱም በላይ ትናንሽ ከሚባሉት ጭምር ዋጋው ያነሰ መሆኑ እኔን አስደንቆኛል። ከ1 ሚሊዮን 500 ሺህ ተነስቶ 2 ሚሊዮን 300 ሺህ ከሚሸጠው ቻንጋኒ ስታር እንዲሁም ከ1 ሚሊዮን 800 ሺህ ብር ተነስቶ 2 ሚሊዮን 600 ሺህ ብር ከሚሸጠው BYD ሴጎል 305 መኪና ጭምር ያነሰ ዋጋ አለው። ምናልባትም ስለ መኪና የምታውቁ ሰዎች እንዴት ሃችባክ መኪኖች ከSUV መኪና ሊበልጡ ቻሉ? በምን ተአምር ብላችሁ ልትደመሙ ትችላላችሁ። አንዳንዶቻችሁም ብቻችሁን ልትስቁ ትችላላችሁ ብዬ ገምታለሁ። አንዳንዶቻችሁ ደግሞ አቤት ውሸት ማለታችሁ አይቀርም። ነገር ግን የኢትዮጵያ የመኪና ገበያ በፍላጎት እንጂ በጥራት እንደማይመራ ዓለም ያወቀው ሁሉም የጠነቀቀው ነገር ነው። ይህ የኢትዮጵያ የመኪና ገበያ ተአምራዊ ገጽታ ነው። አንዳንድ መኪኖች የተሻለ ነገር እንዳላቸው እየታወቀ ብራንዳቸው ብቻ ስላልታወቀ ብቻ በተመጣጣኝ ዋጋ ሲሸጡ፣ አንዳንዶቹ ደግሞ ያለ አቅማቸው በማይገባቸው ዋጋ ሲሸጡ እናያለን። ለምሳሌ ያክል ሱዙኪ ዲዛይርን እና ሱዙኪ ስዊፍትን ብናፎካከራቸው ሱዙኪ ዲዛይር ከስዊፍት በፊውቸርም በምንም የተሻለ መኪና ነው። በዋጋ ግን የሚበልጠው ማን ነው? አያችሁ፣ ስዊፍት በዋጋ ይበልጣል። ይህ የኢትዮጵያ የመኪና ገበያ ተአምራዊ ገጽታ ነው። ይህ መኪና የኢትዮጵያን የመኪና ገበያ ሙሉ ለሙሉ ታሪክ ይቀይራል ብዬ አስባለሁ። ምክንያቱም አሁን ላይ ከሚጠቀሱት መኪኖች ዋጋው ርካሽና ጥራቱ ከፍተኛ በመሆኑ ነው። ምናልባት የምሰጋው ነገር ቢኖር ይህንን ከተመለከቱ በኋላ ሻጮች ዋጋ እንዳይጨምሩ ነው። ነጥብ ያዙልኝ፣ ዋጋ እንዳይጨምሩ ነው። ጄሊ ጂኦሜትሪ E መኪናው በዓለም አቀፍ ደረጃ በ3 ትሪም ሌቭሎች የተከፈለ ነው። እልባት ትሪም ሌብል ማለት መኪናው ተመሳሳይ ሆኖ ለሰው ፍላጎት እንዲመች በተለያየ የገንዘብ አቅም የቀረበበት አማራጭ እንደማለት ነው። ልክ ቡና ተቆልቶ ሲሸጥ፣ ጥሬውን ሲሸጥና ተፈልቶ ሲሸጥ የተለያየ ዋጋ እንዳለው ሁሉ መኪናውም ተመሳሳይ ሆኖ የተለያየ ዋጋ ሊኖረው የሚችልበት ትሪም ሌብል ይባላል። ስለዚህ ይህ መኪና ትሪም ሌብሉ 3 አይነት ነው። የመጀመሪያው ኪዩት ታይገር ሲሆን ሁለተኛው ደግሞ ሊንግ ሎንግ ታይገር ይሰኛል። ሶስተኛው ትሪም ሌብል ደግሞ ተንደር ታይገር ሲሆን ኢትዮጵያ የገባው ከሶስቱ ዝቅተኛ ዋጋ ያለው ኪዩት ታይገር የተሰኘው መኪና ነው። መኪናው የተለያየ የከለር አማራጭ ያለው ሲሆን ከኋላ ኤል ሼፕ የመሰለ ድንቅ መብራት ተገጥሞለታል። የመኪናውን ዳይሜንሽን ስንመለከት ርዝመት፣ ወርድና ቁመቱን ስናይ ማለቴ ነው። ርዝመቱ 4004 ሚሜ፣ ወርዱ 1765 ሚሜ፣ ቁመቱ ደግሞ 1550 ሚሜ ነው። እስኪ ይህንን መረጃ ከBYD ጋር ላነጻጽርላችሁ። BYD ርዝመቱ 3780፣ ስፋቱ 1715፣ ቁመቱ ደግሞ 1540 ነው። ሲነጻጸር ጂኦሜትሪ በጣም የተሻለ አቋም ያለው መኪና ነው። እስኪ ለማነጻጸር እንዲመቸኝ የተወሰነ የBYD መኪናን ስፔሲፊኬሽን ልጥቀስላችሁ። BYD ፉል ኤሌክትሪክ የሚባል መኪና ሲሆን በ2024ም በ2025ም ሞዴሎች አሉት። ሞተሩ ፒውር ኤሌክትሪክ 75 ሆርስ ፓወር ሲሆን በአንድ ጊዜ ቻርጅ 305 ኪሎ ሜትር ይጓዛል። ፋስት ቻርጅ አደራረጉም ከ30 እስከ 80% ፉል ለማድረግ 4 ሰዓት ይፈጅበታል። ማክሲመም ፓወሩም 55 PS ነው። ማክሲመም ቶርኩ 135 ኒውተን ሜትር ሲሆን
ጊርቦክሱ ሲንግል ስፒድ ጊርቦክስ፣ ማክሲመም ስፒዱ ደግሞ 130 ኪሎ ሜትር በሰዓት ሲሆን ከ0 እስከ 50 ኪሎ ሜትር ፐር ሃወር ለመጓዝ 4.9 ሰከንድ ይፈጅበታል። ይሄ የቢዋይዲ ስፔሲፊኬሽን ነው። ወደ ጄሊ ጂኦሜትሪ ኢ እንመለስ። የውስጠኛውን ክፍል ስንመለከተው ዲዛይነሮቹ ቀለል ያለ አሰራርን የተከተሉ ሲሆኑ በጣም የሚያምር ባለ 10.25 ኢንፎቴመንት ስክሪን ተገጥሞለታል። ይህ በዚህ ዋጋ የማይታሰብ ነው። የተከበራችሁ የቻናሌ ቤተሰቦች ዛሬ ይህንን ድንቅ መኪና ይዤላችሁ እያብራራውላችሁ እገኛለሁ። ዋጋውን ወደ መጨረሻ አካባቢ ግልጽ አድርጌ አስቀምጥላችኋለሁ። ይሄ ፕሮግራም እንዲቀጥል የእናንተ እገዛ አስፈላጊ ነውና ላይክ፣ ሰብስክራይብ ማድረጋችሁን በጭራሽ እንዳትረሱ። በፍቅር ነው የምጠይቃችሁ። በነገራችን ላይ የቻናሌ ቤተሰቦች BYD ሴጎል 305 ኪሎ ሜትር የሚጓዘው መኪና ባትሪ ካፓሲቲው 30.08 ኪሎዋት አወር ነው። ጄሊ ጂኦሜትሪ ኢ ግን 33.5 ኪሎዋት አወር ባትሪ ተገጥሞለታል። በጣም ከBYD ሴጎል 305 የተሻለ ካፓሲቲ አለው። መኪናው በሰዓት 121 ኪሎ ሜትር መጓዝ ሲችል የቻርጅ ሁኔታው መኪናውን ከ0 እስከ 80% ቻርጅ ለማድረግ በፋስት 30 ደቂቃ ብቻ ይፈጅበታል። ሬንጁን ስንመለከት 320 ኪሎ ሜትር በቻርጅ ሲሆን BYD 300 ኪሎ ሜትር በአንድ ጊዜ ቻርጅ ይጓዛል። ይህም ጄሊ በ20 ኪሎ ሜትር የተሻለ ነው። ዋጋቸው ግን አይመጣጠንም። ይልቁንስ መኪናው በዋጋው ከBYD ያነሰ ነው ብዬ ላወዳድረው ሞከርኩ እንጂ መኪናው በጥራት ከBYD ዩዋንአፕ እና ከኔታቪ ጋር የሚወዳደር መኪና ነው። መኪናው ከኋላ የመጫን አቅሙ 295 ሊትር ሲሆን 5 ሰው መጫን ይችላል። BYD ግን 4 ሰው የመጫን አቅም ብቻ ነው ያለው። ቶርኩ 130 ኒውተን ሜትር ሲሆን ከ0 እስከ 50 ኪሎ ሜትር ለመምዘግዘግ 5 ሰከንድ ብቻ ይፈጅበታል። ከ0 እስከ 100 ኪሎ ሜትር ለመምዘግዘግ ደግሞ 15 ሰከንድ ብቻ ይፈጅበታል። በዲሲ ቻርጅ ከ30% እስከ 80% ቻርጅ ለማድረግ 30 ደቂቃ ብቻ በቂው ነው። በኤሲ ቻርጅ ደግሞ ከ10 እስከ 100% ቻርጅ ለማድረግ 7 ሰዓት ይፈጅበታል። ድራይቭ ሲስተሙ ፍሮንት ዊል ድራይቭ የሚባል ሲሆን ፍሮንት ቬንቲሌሽን ዲስክ፣ ሬር ሶሊድ ዲስክ የተገጠመለት መኪና ሲሆን አሁን ላይ በገበያው እየተሸጠበት የሚገኝበት ዋጋ 2,150,000 ብር እየተባለ ነው። የተከበራችሁ የቻናሌ ቤተሰቦች ባለፈው ቪዲዮ ላይ በጣም ብዙ ሐሳቦችን እያነበብኩኝ ነበር። ናኖ ቦክስን ብዙዎቻችሁ ወዳጁታል፣ ደውላችሁም መግዛት እንፈልጋለን ያላችሁን ሰዎችም ነበራችሁ። ስለወደዳችሁት በጣም ደስ ብሎኛል። የዛሬውንም መኪና እንደምትወዱት አልጠራጠርም። ምክንያቱም የኔ ዓላማ ከBYD እና ከቻንጋን ኢስታር ሌሎች አማራጮችን ለናንተ ማቅረብ ነው። ደላላ ነህ የምትሉኝ ሰዎችንም እያየሁ ነበር። አይ አም ኖት ደላላ፣ አይ አም ጆርናሊስት ጎሳ የናንተው። ይልቁንስ በሚቀጥለው ፕሮግራም ምን አይነት መኪና ሪቪው እንድሰራላችሁ ትፈልጋላችሁ? ሪቪው እንዲሰራ የምትፈልጉት መኪና ካለ ኮመንት ላይ አስፍሩልኝ። ቻው።